የኢትዮጵያ መከላከያ እና ህዋት አረም ይባላል የኢትዮጵያ መከላከያ ሲቪል ደበደበ እኮ ነው የሚለው ይሄን አንደርስታንድ አድርጓል ሰው ኤርሚያስ ለገሰ በማህበራዊ ገጹ ላይ ያጋራው ጽሑፍ የተለያዩ ወቀሳዎች እንዲሰነዘሩበት እያደረገ ይገኛል። በ1981 ዓመተ ምህረት በተሞከረው መፈንቅለ መንግስት እርስ በርስ የተገዳደሉ ጄኔራሎች ለእናት ሀገር ኢትዮጵያ በአሁኑ ሰዓት ተመኘሁላቸው ሲልም ተናግሯል። ይህንን በተመለከተ ዝርዝራለን። የመንግስታቱ ድርጅትና አሜሪካ በኢትዮጵያ ላይ የሚፈጽሙትን ሴራ መጋለጡ ተገልጿል። ተመድና አሜሪካ በኢትዮጵያ ላይ የፈጸሙትና የተጋለጠው ሴራ ምንድነው? ይህንን ሴራ ያጋለጠውስ ማን ነው? ምላሹን በዜናችን እንቃኛለን። ከዚህ ቀደም በትግራይ ክልል በሚገኙ ዩኒቨርሲቲዎች የሚማሩ ተማሪዎች ትምህርት ሚኒስቴር መፍትሔ እንደሚሰጣቸው የተቋሙ ዋና መስሪያ ቤት በመሄድ መጠየቃቸው አይዘነጋም። አሁን ላይ ታዲያ በትግራይ ክልል ባሉና በወልዲያ ዩኒቨርሲቲዎች ሲማሩ ለነበሩ ተማሪዎች መፍትሔ መገኘቱ ተነግሯል። ተገኘ የተባለው መፍትሔም በዝርዝር የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እነዚህንና ሌሎች ጉዳዮችን አካተን የሰዓቱን መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በቀጣይ መሰልና አዳዲስ መረጃዎች በቶሎ እንዲደርሱ ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉ። ይህ ኢትዮታይምስ ነው። ውድ ታዳሚያን ሰሜን ኮሪያ ወደ ጃፓን ባህር የባሊስቲክ ሚሳኤል አስወነጨፈች። ሰሜን ኮሪያ ቢያንስ አንድ የባሊስቲክ ሚሳኤል በጃፓን የባህር ጠረፍ ማስወንጨፏን የደቡብ ኮሪያና የጃፓን ጦር አስታውቋል። ይህ ድርጊት የተፈጸመው የደቡብ ኮሪያ፣ ጃፓንና የአሜሪካ የስለላ ኃላፊዎች ሴኡል ከተማ በሰሜን ኮሪያ ዙሪያ ለመወያየት በተቀመጡበት ነው ተብሏል። ከቅርብ ሳምንታት ወዲህ ፒዮንግያንግ የሃይፐርሶኒክና ረጅም ርቀት የሚንዘገዘጉ የመርከብ ሚሳኤሎችን ጨምሮ የጸረ አውሮፕላን መሳሪያዎች ላይ ሙከራ አድርጋለች። ከነዚህ ከራዎች ውስጥ አንዳንዶቹ ጥብቅ ዓለም አቀፍ ማዕቀቦችን የሚጥሱ ናቸው ተብሏል። ሰሜን ኮሪያ በተለይ በተባበሩት መንግስታት ድርጅት የባሊስቲክ ሚሳኤሎችን እንዲሁም የኒውክሌር መሳሪያዎችን እንዳትሞክር ታግዳለች። በዛሬው ዕለት የደቡብ ኮሪያ የጥምር ጦር አዛዥ እንዳስታወቁት አንድ ሚሳኤል ከሰሜን ኮሪያ ሲምፖ ወደ ደቡብ በመነሳት የጃፓን ባህር በመባል በሚታወቀው ምስራቅ ባህር ላይ ማረፉን ገልጸዋል። የጃፓኑ ጠቅላይ ሚኒስትር ፋሚዮ ኪሺዳ ሁለት የተኩስ ሚሳኤሎች እንደነበሩ በመግለጽ ድርጊቱን በጣም የሚያሳዝን ሲሉ ገልጸውታል። በሱዳን ሶስተኛውን ቀን በያዘውና ወታደራዊ ኃይሉን ለመደገፍና መንግስትን የሚቃወመው ሰልፍ በፖሊስ ከተበተነ በኋላ የፖለቲካ ቡድኖች ሁከትን ከማባባስ እንዲቆጠቡ ጠቅላይ ሚኒስትር አብደላ ሐምዶክ ጥሪ አቀረቡ። ጠቅላይ ሚኒስትር አብደላ ሐምዶክ ዛሬ ካቢኔያቸውን በሰበሰቡበት ወቅት እንዳሉት በሀገሪቱ የተከሰተው ቀውስ የቀድሞ አምባገነን መሪ ኦማር አልበሽር ከተወገዱ ወዲህ በሀገሪቱ የሽግግር ወቅት ላይ ያጋጠመ አስከፊና አደገኛ ነው። በዚህም ሁሉም የፖለቲካ ተዋንያን ሁኔታውን ከማባባስ መቆጠብ እንዳለባቸው ቸው ካቢኔው ማሳሰቡን የጠቅላይ ሚኒስትሩ ጽህፈት ቤት ባወጣው መግለጫ አስታውቋል። ባለፈው ሰኞ የወታደራዊ ኃይሉን የሚደግፈው ሰልፍና ወደ ጠቅላይ ሚኒስትር አብደላ ሐምዶክ ጽህፈት ቤት በመሄድ ሐምዶክ ውረድ የሚሉ ድምጾች ሲስተጋቡ ከቆዩ በኋላ በፖሊስ የአስለቃሽ ጭስ ለመበተን ተገደዋል። የካርቱም ከተማ የፖሊስ አዛዦች ሰልፈኞቹ በመንግስት መቀመጫ ላይ የቃጡትን ሙከራ አክሽፈናል ሲል አስታውቋል። በሀገሪቱ አሁን የተፈጠረው ቀውስ በወታደራዊና የሲቪል አስተዳደሩ መካከል የተፈጠረ መከፋፈል እየሰፋ መምጣቱን ተከትሎ በሀገሪቱ አሁን የተፈጠረው ቀውስ በወታደራዊና የሲቪል አስተዳደሩ መካከል የተፈጠረ መከፋፈል እየሰፋ መምጣቱን ተከትሎ ነው ተብሏል። ተቃዋሚዎቹ በሶስቱ ቀናት ሰልፋቸው በፖለቲካውም ሆነ በኢኮኖሚ ቀውሶች ውስጥ የተዘፈቀው ጊዜያዊ መንግስት እንዲፈርስ ጠይቀዋል። ወታደሩም መፈንቅለ መንግስት አድርጎ ስልጣኑን እንዲቆጣጠር ፍላጎታቸው መሆኑን ሲገልጹ ቆይተዋል። በባህር ዳር ከተማ በአንድ ግለሰብ ቤት የጦር መሳሪያዎች ከበርካታ ጥይቶች ጋር በቁጥጥር ስር መዋላቸው ተገለጸ። በባህር ዳር ከተማ በዳግማዊ ምኒልክ ክፍለ ከተማ ልዩ ቦታው ማርዘነብ ቀበሌ ሲቱዋርካ አካባቢ በአንድ ተጠርጣሪ ቤት ፖሊስ ባደረገው ድንገተኛ ፍተሻ በርካታ መሳሪያዎች ተይዘዋል። በዚህም 3676 የክላሽ ጥይት፣ 1288 የመትረየስ ጥይት፣ 3 ክላሽንኮቭ ጠመንጃና 20 የተለያዩ ሽግጦች ከመሰል ጥይቶቻቸው ጋር መያዙን የዘጠነኛ ዋና ፖሊስ ጣቢያ የማህበረሰብ አቀፍ ወንጀል መከላከል ክፍል አሳውቋል። ፖሊስ ህገ ወጥ የጦር መሳሪያውን በድንገተኛ ፍተሻ ሊይዝ የቻለው ከህብረተሰቡ በደረሰው ጥቆማ መሆኑን ገልጿል። በኢትዮጵያ በሁሉም አካባቢዎች የፖሊዮ ቫይረስ መኖሩ ተረጋግጧል ተባለ።
በዚህም ከመጪው ጥቅምት 15 ጀምሮ የፖሊዮ ክትባት ዘመቻ እንደሚካሄድ ተነግሯል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት እና የጤና ሚኒስቴር ከአጋር ድርጅቶች ጋር በመሆን ከመጪው ጥቅምት 12 እስከ 15 2014 ዓመተ ምህረት በዘመቻ ይሰጣል ተብሏል። ክትባቱ የሚሰጠው በሁሉም የሀገሪቱ ክፍሎች የፖሊዮ ቫይረስ ታማሚዎች ሪፖርት በመደረጉ ነው የተባለው። የክትባት ዘመቻው በሁሉም ክልሎች እና የከተማ አስተዳደሮች ለሚገኙ እድሜያቸው ከ5 ዓመት በታች ላሉ ከ17 ሚሊዮን በላይ ህጻናት እንደሚደርስም ተነግሯል። ክትባቱን ለመስጠት የሚያገለግሉ አስፈላጊ ግብዓቶች መሰራጨታቸውም ተገልጿል። ክትባቱ የሚሰጠው በሰለጠኑ የክትባት ባለሙያዎች ቤት ለቤት ሲሆን በሚመጡበት ጊዜ አስፈላጊውን ትብብር አድርጉላቸው ሲል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ማሳሰቡን ሸገር ኤፍኤም ዘግቧል። የፖሊዮ ቫይረስ ከዚህ ቀደም በዓለም ጤና ድርጅት በዓለም አቀፍ ደረጃ ጠፍቷል ተብሎ የተዘገበ መሆኑ አይዘነጋም። ሩሲያ ከሰሜን አትላንቲክ ጦር ቃል ኪዳን ኔቶ ጋር ያላትን ዲፕሎማቲክ ግንኙነት ልታቋርጥ እንደሆነ አስታወቀች። የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ኔቶ በያዝነው ወር መባቻ 8 ሩሲያውያንን እንደ መረጃ አቀባይ እየሰሩ ነው ሲል እንዲባረሩ ካደረገ በኋላ ሩሲያ ይህንን ውሳኔ አሳልፋለች ብለዋል። በኔቶ የሞስኮ ቢሮ ሰራተኞች የሥራ ፈቃዳቸው ከሚቀጥለው ወር ጀምሮ እንደሚነጠቅ መነገሩን ቢቢሲ ጽፏል። ኔቶ ከሩሲያ ጋር ያለው ግንኙነት በየጊዜው እየሻከረ መጥቷል። የሁለቱ ግንኙነት የበለጠ የሻከረው በአውሮፓውያኑ 2014 ሩሲያ ክሬሚያን ከዩክሬን ገንጥላ ከወሰደች በኋላ ነው ተብሏል። ሩሲያ የጦር ጥምረቱ ጉዳዩን በውይይት ከመፍታት ይልቅ እርምጃ መውሰድን መርጧል ስትል ትወቅሳለች። ሰርጌይ ላቭሮቭ የኔቶ አባል ድርጅቶች አስቸኳይ ነገር ካላቸው ቤልጅየም ያሉት አምባሳደራችንን ማናገር ይችላሉ ብለዋል ሲል የሩሲያ መገናኛ ብዙሃን ዘግቧል። ኔቶ በበኩሉ በቃል አቀባዩ በኩል ኔቶ በሩሲያ ላይ ያለው አቋም የማይዋዥቅ ነው፣ ሩሲያ ቁጣ የተሞላበት እርምጃ ብትወስድም እኛ በኔቶ ሩሲያ ካውንስል በኩል ጉዳዩን በውይይት ለመፍታት ዝግጁ ነን ብሏል። አሜሪካዊ ምሁር የመንግስታቱ ድርጅትና አሜሪካ በኢትዮጵያ ላይ የሚፈጽሙትን ሴራ አጋለጡ ተባለ። የተባበሩት መንግስታት ድርጅትና አሜሪካ በኢትዮጵያ ውስጥ ጉዳይ ላይ የሚያነሱትን ጣልቃ ገብነትና አድሎ በመረጃ መመከትና ማጋለጥ እንደሚገባት አሜሪካዊው የፖለቲካ ተንታኝና ጋዜጠኛ አንድሪው ኮሪብኮ ጠቁሟል ተብሏል። ተንታኙ የተባበሩት መንግስታት ድርጅት በኢትዮጵያ የውስጥ ጉዳይ ላይ የፈጸሟቸው 3 ቅሌቶች በሚል ባሰፈሩት ተንታኝ ጽሑፍ ተመድና አሜሪካ በመንግስታቱ ድርጅት ሙሰኛ ሰራተኞች አማካኝነት በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ጫና ለማሳደር እያከናወኑት ያለውን ድብቅ ሴራ አጋልጠዋል። ለአብነትም የሰብአዊ እርዳታ ጭነው ትግራይ ክልል የገቡ የዓለም ምግብ ድርጅት 428 ተሽከርካሪዎች ሳይመለሱ ስለመቅረታቸው ተመድም ሆነ አሜሪካ ምንም አይነት መረጃና ምላሽ ከመስጠት መቆጠባቸውን ያነሳሉ። እነዚህን ተሽከርካሪዎች አሁን ላይ በአሸባሪነት የተፈረጀው ህወሓት ታጣቂዎቹን ወደ ጦር ሜዳ አስገብቶ በግልጽ እየተጠቀመባቸው መሆኑን ለመናገር እንዳልደፈሩም ጠቅሰዋል። በተገላቢጦሽ የተባበሩት መንግስታት ድርጅት የኢትዮጵያ መከላከያ ሰራዊት የሰብአዊ አቅርቦት እንዳይደርስ መተላለፊያ መንገዶችን ዘግቷል የሚል መሰረተ ቢስ ክስ ላይ መጠመዱን የገለጹት ይህም የመንግስታቱ ድርጅትና አሜሪካ በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት ባለፈ መንግስት በትግራይ ክልል የሰብአዊ እርዳታ እንዲዳረስ እያደረገ ያለውን ጥረት ለማጠልሸት ብሎም እውቅና ላለመስጠት የሚያደርጉት ሴራ መሆኑን ያትታሉ። በሌላ በኩል የኢትዮጵያ መንግስት በሀገሪቱ የተሰማሩ የመንግስታቱ ድርጅት 7 ሙሰኛ ሰራተኞች ከተሰጣቸው የሥራ ኃላፊነት ውጪ ለሽብር ቡድኑ ድጋፍ ሲሰጡ በመገኘታቸው ከሀገር እንዲወጡ ማድረጉን አስታውሰዋል። ይሁን እንጂ ተመድ ሰራተኞቹ የፈጸሙትን ያልተገባ ሥራ ማጣራትና ቅጣት ማስተላለፍ እንዲሁም በሌሎች ታማኝ ሰራተኞች መተካት ሲገባው አይኑን በጨዋ አጥቦ በኢትዮጵያ መንግስት ላይ አላስፈላጊ ጫና ለማሳደር ታትሮ እየሰራ መሆኑን የገለጹት በተጨማሪም በኢትዮጵያ የተመድ የስደተኞች ድርጅት ኃላፊን ጨምሮ ሌሎች ሰራተኞች አፈትልኮ ወጣ በተባለው ሚስጥራዊ የድምጽ ቅጂ የመጋረጃ ጀርባ ስራው የተጋለጠበት ድርጅቱ ኃላፊዎቹን በእረፍት ስም ወደ አሜሪካ እንዲመለሱ ማድረጉ ሌላኛው የሴራው ማሳያ መሆኑን ያብራራሉ። ስለሆነም የኢትዮጵያ መንግስትና ለጉዳዩ ቅርበት ያላቸው የሀገሪቱ ዜጎች፣ አሜሪካና አጋሮቿ እንዲሁም የተባበሩት መንግስታት ድርጅት ሰራተኞች በሀገር የውስጥ ጉዳይ ላይ በሚያሳዩትን አላስፈላጊ ጣልቃ ገብነት በማስረጃ ማጋለጥ ለዚህም በቅንጅት መስራት እንደሚገባቸው ነው አንድሪው ኮሪብኮ ያሳሰቡት። ከዚህ ባለፈም የኢትዮጵያ መንግስት ምክንያታዊ ሀሳብ በሚያራምዱና የሀገሪቱን ሉዓላዊነት ከሚያከብሩ አጋር ሀገራት ጋር በጉዳዩ ዙሪያ በቅንጅት መስራት እንዳለበት ምክረ ሀሳብ አቅርበዋል።
በትግራይና ወልዲያ ዩኒቨርሲቲዎች ሲማሩ የነበሩ ተማሪዎች በሌሎች ዩኒቨርሲቲዎች እንዲመደቡ መወሰኑን የትምህርት ሚኒስቴር አስታውቋል። በሰሜኑ የሀገሪቱ ክፍል በአሸባሪነት የተፈረጀው ህወሓት በፈጠረው ችግር ምክንያት በትግራይ ክልል ባሉ ዩኒቨርሲቲዎችና በወልዲያ ዩኒቨርሲቲ ሲማሩ የነበሩ መደበኛ ተማሪዎች በጊዜያዊነት ወደ ሌሎች ዩኒቨርሲቲዎች እንዲመደቡ ትምህርት ሚኒስቴር ወስኛለሁም ብሏል። በትግራይ ክልል በሚገኙ ዩኒቨርሲቲዎችና ወልዲያ ዩኒቨርሲቲ ሲማሩ የነበሩ መደበኛ ተማሪዎች ወደ ሌሎች ዩኒቨርሲቲዎች በጊዜያዊነት ለመመደብ የመመዝገብ ያገጽ ተከፍቶ ተማሪዎች እንደሚመዘገቡና መደባ እንደሚካሄድም ተነግሯል። በዚህም በዩኒቨርሲቲዎቹ ትምህርታቸውን ሲከታተሉ የነበሩ ተማሪዎች አስፈላጊውን የትምህርት ማስረጃቸውን በማዘጋጀት ከዛሬ ጀምሮ መመዝገብ እንደሚችሉ ተነግሯል። ለመዝገባም የትምህርት ሚኒስቴር በማህበራዊ ትስስር ገጹ ላይ ባስቀመጠው አድራሻ ተማሪዎች ፎርም ሞልተው እንዲመዘገቡ ተጠይቋል። በአማራ ክልል ደቡብ ወሎ ዞን በአምባሰል ወረዳ በመተገኘው ውጫሌ ከተማ በተፈጸመ ከባድ መሳሪያ ጥቃት 9 ሰዎች መገደላቸው ተገለጸ። የፌደራል መንግስቱ ሰራዊት በሽብርተኛ ቡድን ከፈረጀው ህወሓት ጋር ያካሄደ ያለው ጦርነት ከተጀመረ አንድ አመት ሊሞላው ጥቂት ሳምንታት የቀሩት ሲሆን ጦርነቱ ወደ አፋርና አማራ ክልሎች ተስፋፍቶ ይገኛል። ባለፈው ሳምንት መጀመሪያ ላይ በአማራና በአፋር ክልሎች ውስጥ መልሶ ባገረሸው ጦርነት ወቅት የህወሓት ኃይሎች በውጫሌና በጭፍራ አካባቢዎች ላይ በፈጸሙት የከባድ መሳሪያ ጥቃት ከ30 በላይ ሰዎች መገደላቸውን መንግስት አስታውቋል። የአምባሰል ወረዳ ኮሙኒኬሽን ኃላፊ አቶ ሀብቴ መለሰ ነገሩን ሲል ቢቢሲ እንደዘገበው የህወሓት አማጽያን በውጫሌ ከተማ በፈጸሙት የከባድ መሳሪያ ጥቃት 2 ወንድማማቾችን ጨምሮ በአጠቃላይ የ9 ሰዎች ህይወት አልፏል። እሁድ ዕለት ወደ ከተማዋ ከባድ መሳሪያ ተተኩሶ የ9 ሰው ህይወት አልፏል። ከአንድ ቤተሰብ 2 ወንድማማቾች ሞተዋል። መደበኛ ስራ ላይ የነበሩና በመሸሽ ላይ የነበሩም ሰዎች ህይወታቸውን አጥተዋል ብለዋል። በተጨማሪም 4 ሰዎች የአካል ጉዳት ደርሶ ባቸው ሆስፒታል ገብተው ህክምና በመከታተል ላይ እንደሚገኙ ማከለዋል። መቀሌን በሻሻር ገናት ላይ ወጣ ነው። ሶ አሁን ከበሻሻ ወደ ምን ሊወስዳት ነው ማለት ነው? ወደ ሞቃዲሾ? ከሞቃዲሾም ደሞ ወይ ወደ ሰናፌ ወይ ምን የየመን ከተማ ወይስ የሶሪያ ከተማ ወደዛ እንድትሄድ ነው? የኢትዮ 360 ሚዲያው ኤርሚያስ ለገሰ በማህበራዊ ገጹ ላይ ያሰፈረው ጽሁፍ መነጋገሪያ ሆኗል። ኤርሚያስ ለገሰ በማህበራዊ ገጹ ላይ ያሰፈረው ጽሁፍ እናት ሀገሬ በአሁን ሰዓት እንደ ጀነራል ፈንታ በላይ፣ ጀነራል መርህድ ንጉሴና ጀነራል አማሃ ደስታን የመሳሰሉ ጀግኖችና አርቆ አስተዋዮች እንዲኖሯት ተመኘው የሚል ነው። ኤርሚያስ ምኞቴ ቅዠት መሆኑን ባውቅም ሲል የለጠፈው ይህ ጽሁፍ በአንዳንድ አካላት ዘንድ በጥርጣሬ ታይቷል። ነገሩ ሴራ ነውም ተብሏል። የኤርሚያስ ለገሰ መፈንቅለ መንግስት ጥሪ ሲል አክቲቪስቱ ናትናኤል መኮንን በማህበራዊ ገጹ ላይ ባጋራው ጽሁፍ ኤርሚያስ በጽሁፉ የጠቀሳቸው ጀነራሎች በአንድ ወቅት የኢትዮጵያ ጦር ሰራዊት ጀግኖች የነበሩ ቢሆንም በ1981 ዓመተ ምህረት ባደረጉት የመፈንቅለ መንግስት ሙከራ ግን እርስ በእርስ ስለመገዳደላቸው ያነሳል። የዘንድሮ የወያኔ ሹመኛ ኤርሚያስ ለገሰ በአሁኑ ወቅት ጁንታውን እየደገፈ ይገኛል። ትላንት በጻፈው ጽሁፍ እንዳመላከተው ደግሞ የመፈንቅለ መንግስት ጥሪ አድርጓል ብሏል አክቲቪስቱ ናትናኤል መኮንን በማህበራዊ ገጹ ላይ። እነ ጀነራል ፈንታ በላይ፣ ጀነራል መርህድ ንጉሴና ጀነራል አማሃ ደስታ በ1991 ዓመተ ምህረት የመፈንቅለ መንግስት ሙከራ አድርገው እርስ በርስ ከተገዳደሉ በኋላ መንግስትን አዳክመው ወያኔ በሁለት ዓመት ውስጥ ስልጣን እንዲቆጣጠር ካደረጉት ጀነራሎች መካከል ናቸው ይላል አክቲቪስቱ። መንግስትን አዳክመው ወያኔ በሁለት ዓመት ስልጣን እንዲቆጣጠር ያደረጉት መፈንቅለ መንግስት የሞከሩት ጀነራሎች ጦር ሰራዊቱ መካከል ችግር ፈጥረው ነበር። የዘንድሮ የወያኔ አፈቀላጤም ዛሬ የኢትዮጵያ ሰራዊት ተዳክሞና እርስ በርሱ ተጣልቶ ጁንታው ስልጣን እንዲይዝ ይፈልጋል ብሏል። ይህንን አስመልክቶ ሀሳቡን ያጋራው ሌላኛው አክቲቪስት ጌታቸው ሽፈራው በበኩሉ ኤርሚያስ ለገሰ የጠቀሳቸው ጀነራሎች ጀግኖች ናቸው፣ ነገር ግን እሱ ጀግንነታቸውን ፈልጎት ሳይሆን አላማው ሌላ ነው ብሏል። ሶስቱም ጀነራሎች በ1981 ዓመተ ምህረት መፈንቅለ መንግስት የተሳተፉ መሆናቸውን ያስታወሰው አክቲቪስቱ ጌታቸው ሽፈራው በደርግና በእነሱ መካከል ችግር እንደነበር በማንሳት እነዚህን ጀነራሎች መውቀስ አይቻልም ብሏል። በርካታ ታሪካቸውን እያዘንን ጀግንነታቸው ደስ እያለን አንብበነዋልም ሲል ያክላል። ነገር ግን ጀነራሎቹ በ1981 ዓመተ ምህረት የፈጸሙት ተግባር ለትህነግና ለሻዕቢያ በር የከፈተ ነበር ይላል ጌታቸው። እነዚህ ጀነራሎች አንዱ ሌላውን መቶ የገደለበት ሁኔታ መልካም እንዳልሆነ፣ የቀድሞ የኢትዮጵያ ሰራዊትንም በመፈንቅለ መንግስቱ ምክንያት እርስ በእርሱ እንዲገዳደል ስለማድረጉንም ይገልጸው። በዚህም ምክንያት ተዳክሞ ትህነግ ስልጣን ይዟል። ይህ መፈንቅለ መንግስት ከተደረገ በኋላ ትህነግ ስልጣን ላይ ለመውጣት የፈጀበት 2 ዓመት ብቻ ነው የሚለው ጌታቸው። ኤርሚያስ ስልጣን ላይ ያሉት
ተንጠልቶ አይደለም ሰራዊቱ ተዳክሞ ተህነግ ወደ ስልጣን እንዲመጣ ካለው ፍላጎት ነው ይህንን ሐሳብ ያንጸባረቀ የሚለው የማህበረሰብ አንቂው ጌታቸው ሽፈራው በዚህ ወቅት መፈንቅለ መንግስት የፌደራል መንግስቱን ከመውረድ ይልቅ ተህነግን ወደ ስልጣን ለማምጣት እንደሚጠቅም ግልጽ ነው በማለት አክሏል። ሰራዊቱ እንደሚከፋፍለው ግልጽ ነው እና ኤርሚያስ ጥሪ የሚያቀርቡት ለዚህ ዓላማ ነው የሚለው አክቲቪስቱ እና ኤርሚያስ ላይላዩን የሚያያቸው የሚያሞኙት መንጋላቸው ለነዚህ ፌስቡከኞች ሳሩን ያሳዩአቸዋል ገደሉን ራሳቸው ያውቁታል ባለፈው የአማራ ክልል መንግስት አይመስረታሉ ትላንት መቀሌ ተደበደበሽ ብለው አለቀሱ ዛሬ ደግሞ ሰራዊቱ መሃል ጥሪ ያቀርባል አይሳካላቸውም እንጂ እነሱ የሚሉትን ተፈራና አበባውን የመሳሰሉ ወንድማማቾችም በመሰል ጉዳይ ቢለያዩ ደስ ይላቸዋል ነው ያለው የማህበረሰብ አንቂው አይሳካላቸውም እንጂ እነሱ እንደሚሉት ተፈራና አበባውን የመሳሰሉ ወንድማማቾችም በመሰል ጉዳይ ቢለያዩ ደስ ይላቸዋል በማለት ነው የማህበረሰብ አንቂው ያጋራው የሰራዊቱ አባላት ሰርስ በርስ ቢናቆር ተህነግ ባስቸኳይ ስልጣን ስለሚይዝላቸው ነው እና ኤርሚያስ እንደዚህ አይነት የመፈንቅለ መንግስት ጥሪ የሚያቀርቡት ስም በማለት ጀመረ።